የተለያዩ መረጃዎችን ይዘን ወደ እናንተ መትናል መኪና የምታስገቡ ሰዎች በጣም ተጠንቀቁ እንዲሁም ደግሞ ከስደት ተመላሹ ናችሁ የተለያዩ መኪኖችን ይዛችሁ የምትመጡ ሰዎች ጉምሩክ እንግዲህ ብዙ መኪኖችን እየወረሰ ነው እየቸበቸበውም ይገኛል በጨረታ እንዲሁም ደግሞ በኤክሳይዝ ታክስና እና ጋር ተያይዞ የተለያዩ መፍትሄ ያላገኙ ተሽከርካሪዎችን እንደዚሁ በጨረታ ማውጣቱም ከፍተኛ ችግር እየፈጠረ ነው ቅሬታ ማስነስተዋል ምንድን ነው በጣም ብዙ መኪኖች ናቸው የተቸበቸቡ ያሉት ሌሎች መረጃዎችንም ነግራቸኋል ተብሏለ ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ የምንሰራው ቤተሰብ ያላችሁ ቤተሰብ በመሆን ተከታተሉም አዲሱ እንግዲህ የጉምሩክ መረጃ የምነግራችው ጉምሩክ በተለያየ ጊዜ የገቡ መኪኖች የኤክሳይዝ ታክስ ችግር አለባቸው በሚል የተለያዩ መጠን ያላቸውን በጣም ብዙ መኪኖችን እየሸጠ ይገኛል እነዚህ መኪኖች እንግዲህ በሚሊዮኖች የሚወጡ መኪኖች ናቸው ከ347 ብር እስከ ከፍተኛው 13 ሚሊዮን ብር ድረስ የመነሻ ዋጋ ያላቸው መኪኖች ናቸው በጉምሩክ እየተሸጡ የሚገኙት እነዚህም እንግዲህ በአዳማ ና እንደዚሁም ደግሞ በቃሊቴ ቅርንጫፍ ላይ ነው የተሸጡ የሚገኙት 46ቱ ተሽከርካሪዎች ለዳራ ቀንም በ 16 ዓ ምት እንደዚሁ የቃሌቲ ቅርንጫፍ ላይ ጨረታ ወጥቶባቸዋል የአዳማው ቅርንጫፍ ደግሞ 165 ተሽከርካሪዎችን ለዳራ 18 ቀን 26 ዓምት ለማጫረት እንግዲህ ቀጠሮ ይዟል በ በ212 ዓ የወጣው የኤክሳይዝ ታክስ ተግባራዊ በሚደረግበት ወቅት ውዝግብ አስነስተው ከነበሩት 297 ተሽከርካሪዎች ውስጥ አብዛኛዎቹ በጉምሩክ ኮሚሽን እንደገና ለጭርታ በመቅረባቸው ነው በተሽከርካሪዎቹ ላይ ባለቤቶች ላይ ቅሪታ የፈጠረው በካይቲት ወር 2ሁለት ዓ ም ተግባራዊ የሆነው የኤክሳይዝ ታክስ ባገለገሉ ተሽከርካሪዎች ላይ ከፍተኛ ታክስ የሚጥል ሲሆን አዋጁ ከመጽደቁ በፊት የባንክ ፍቃድ አውጥተው የማስመጣት ሂደት ጀምረው ለነበሩ ግን የስድስት ወራት ጊዜ ተሰጥቶ ማስመጣት ሂደቱ እንዲጨርሱ ደንግጎ ነበረ ሆኖም ነሐሴ አምስት ቀን 2ያ12 ዓ የስድስት ወራቱ የጊዜ ገደብ ሲጠናቀቅ በቀናት ልዩነት ወደ ሀገር ውስጥ የገቡት ተሽከርካሪዎች ጉዳይ ለሶስት አመታት ውዝግ ፈጥሮ ቆይቶ እንደነበረ የሚታወቅ ነው በወቅቱ እንግዲህ ኮቪድ ወረርሽኝ ተነስቶ የነበረ ና በአለም ላይ የነበረው የትራንስፖርት ስርዓት ችግር ውስጥ ገብቶ ስለነበር ተሽከርካሪዎች በቀናት ልዩነት አርፍደው ወደ ኢትዮጵያ እንደገቡ የሚገልጹት የኢትዮ ተሽከርካሪ አስመጫዎች ማህበር አባላት መፍትሄ ፍለጋ በተደጋጋሚ ጥረት ቢያደርጉም ሊሳካላቸው እንዳልቻለም ገልጸዋል ተሽከርካሪዎቹ ተወርሶባቸው መፍትሄ ሲያፈላልጉ ከቆዩት መካከል በርካታ ከስደት ተመላሾች ሲገኙ ከነዚህ ውስጥ 2አምስት ያሉ ሴት የስደት ተመላሾች ለጠቅላይ ሚኒስትሩ ቢሮ ያስገቡት አቤትቷ መልስ በማግኘቱ እንዲመለስላቸው ተፈቅዷል ሆኖም ከተፈቀደላቸው ውስጥ የሁለት ግለሰቦች ና የሌሎች ሀያሶስት ተጨማሪ የስደት ተመላሾች ያስመጧቸው ተሽከርካሪዎች እንዳልተመልሱላቸው አስረድተዋል ሁለቱ የጉምሩክ ኮሚሽን ቅርንጫፎች ባወጧቸው ጨርታዎች በአጠቃላይ ሁለት መቶ አስራአንድ ተሽከርካሪዎች የቀረቡ ሲሆን እንዳይነታቸው ከዝቅተኛ ሶስት መቶ አርባ ሰባት ሺህ እስከ ከፍተኛው አስራ ሚሊዮን ድረስ የመነሻ ዋጋ ወጥቶላቸዋል ኮሚሽኑ ከዚህ በፊት 23 ተሽከርካሪዎችን በጨረታ ሽጦ የነበረ ሲሆን ሰባት ተሽከርካሪዎችን ደግሞ ለተለያዩ የመንግስት ቢሮዎች ሰጥቶም ነበረ። አሁን በእጁ ያሉትን ተሽከርካሪዎች ለመሸጥ ከዚህ በፊት የተለያዩ ሙከራዎችን አድርጎ አስመጮቹ የስደት ተመላሾቹ የተለያዩ ተጽዕኖዎችን በመፍጠራቸው በአንድ ጊዜ ብቻ 23 ተሽከርካሪዎችን መሸጡም እንደዚሁ ተገልጿል አስመጮቹ ተመላሾቹ በጉምሩክ ኮሚሽን በገንዘብ ሚኒስቴር በህዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት በጠቅላይ ሚኒስትር ጽህፈት ቤት መካከል ቢመላለሱና መፍትሄ ቢጠይቁም ምንም ሳይሳካላቸው እንግዲህ እንደቀረ የአስመጮቹ ማህበር አባላት ቅሪታቸውን አሰምተዋል የቀሩት ሁሉም ተሽከርካሪዎች ለጨረታ መቅረባቸው እንዳሳዘናቸውም ነው የገለጹት ባለፈው ዓመት አጋማሽ 23 ተሽከርካሪዎች በጨረታ መሸጣቸውንና 37 ተሽከርካሪዎች ለመንግስት ቢሮዎች በመሰጠታቸው ምክንያት የገንዘብ ሚኒስቴር የመጨረሻ መፍትሄ እንዲሰጣቸው የጠየቁት ባለንብረቶች የገንዘብ ሚኒስቴር ለመፍትሄ ብሎ ያቀረባቸው ሀሳቦች ች ምክር ቤት እንዲያጸድቅለት ጠይቆ ነበር በሚኒስትሩ አቶ አህመድ ሽዴ ተፈርሞ ለሚኒስትሮች ምክር ቤት የተላከው የመፍትሄ ሀሳብ የተጠየቀበት ደብዳቤ መጋቢት 25 ቀን 25 ዓም ብረት ነበር የተጻፈው ለመፍትሄም አቅቦት የነበረው ከተሸጡት 23 ተሽከርካሪዎች ከተገኘው 236 ሚሊዮን ብር ውስጥ በቀድሞ ኤክሳይዝ ታክስ ሊከፈል የሚገባው ቀረጥና ታክስ ተቀናሽ ተደርጎ ቀሪው እንዲመለስላቸው ለመንግስት የተሰጡትን ደግሞ 37 ተሽከርካሪዎች በሚመለከት ደግሞ 219 ሚሊዮን ብር ለአስመጫዎቹ እንዲከፈላቸው ነበረ ሶስተኛ የመፍትሄ ሀሳብ ያቀረበው ደግሞ ኮሚሽኑ በእጁ ያሉትን ተሽከርካሪዎች በሚመለከት ሲሆን ለእነሱ አስመጫዎቹ በቀድሞ የኤክሳይዝ ታክስ አዋጅና በሌሎችም ህጎች መሰረት ሊከፈል የሚገባውን ቀረጥ ታክስ ከፍለው ተሽከርካሪዎቹ እንዲረክቡ በሚል ነበረ አሁን ላይ እንግዲህ እንደዚሁ ሪፖርተር ነው ይህን መረጃ የሰጠን ጨረታውን ያወጣውን የጉምሩ ኮሚሽን ሀላፊዎችን ለማነጋገር ተደጋጋሚ ጥረት አድርጎ የነበረ ሲሆን ዋና ኮሚሽነሩ አቶ ደበሌ ቀበታ በላኩት የስልክ ጽሁፍ መልእክት እንደገለጹት ተቋማቸው በተሰጠው የህግ አግባብነት መሰረት ሁሉንም እርምጃ ወስዷል ብለዋል ከዚህ የበለጠ ተጨማሪ ማብራሪያ ከመስጠትም ተቆጥበዋል ሌላ ጊዜ ደግሞ የደረሰውበትን እንደዚሁ ሌሎች መረጃዎች ነግራችኋለን አሁን ላይ ግን በጣም አደገኛ ነው በተለይ ከተለያዩ የውጭ ሀገራት ወደ ሀገር ቤት መታችው መኪና ይዛችሁ ግን መንገዳችሁ የምትመጡና የምታስመጡ ሰዎች ከዚህ ጋር በተያያዘ ጉምሩክ በከፍተኛ ሁኔታ እየወረሰና እየወሰደ ለጨረታ እያቀረበ ስለሚገኝ ጥንቃቄ እንድታደርጉ እንጠቁማለ ሌላው ደግሞ የኢትዮጵያ ባንኮች የተተቹ ይገኛሉ የብሔራዊ ባንክ ዋና ስራ ሲካች እንግዲህ ገዢ የሆኑት አቶ ማሞምረቱ እንደዚሁ እያወጡ ያሉት መረጃ በተደጋጋሚ እየወጡ ያለው መረጃ የኢትዮጵያ ኢኮኖሚ አወቃቀርና ደረጃጀት እየተቀየረ ና የዓለም ኢኮኖሚ ግንኙነት እየተወሳሰበ ስለመሄድ የኢትዮጵያ ባንኮችም ይህን ተፈጥሯዊ ክስተት ማስተናገድ የሚችሉበትን አቅም መፍጠር እንደሚገባቸው እንደዚሁ ገዢው ገልጿል ይህ እንግዲህ የሆነው ሐሙስ ዳር 13 ቀን 216 ዓ ምት የህብረት ባንክ 25 ዓመት ክብረ በዓል ላይ ነበረ የሀገራችን ኢኮኖሚ አወቃቀር እየተቀየረ ና የፋይናንስ ፍላጎትም እየጨምረ ስለመሄድ እንግዲህ ይህን ተከትሎ አብሯቸው መሄድ እንደሚ ገቡ ገልጸዋል ለባንኮች የዓለም ኢኮኖሚ ግንኙነት ቢሆንም የተወሳሰበ ያለው የዓለም አቀፍ ፋይናንስ አወቃቀር ጋርም ተያይዞ እንደዚሁ የኢትዮጵያ ባንኮች ጠንክሮ መስራት እንደሚገባቸው ነው የገለጹት የኢትዮጵያ ባንኮች በካፒታልም አቅም በቴክኖሎጂና ልቀት እንደዚሁም በአሰራር ቅልጥፍና በአመራር ክለውት ገና ብዙ ርቀት መጓዝ ይጠበቅባቸዋል ሲሉ የብሔራዊ ባንኮች ገልጸዋል በተደጋጋሚ እንግዲህ ኢትዮጵያ ውስጥ አሁን ላይ በተለይ ብድር በተመለከተ ሌሎችም አሰራሮችን ተመሳሳይ ነው ያለው በጣም በጣት የሚቆጠሩ ባንኮች ለየት ያሉ ከውጭ ምንዛሬ ጋር የተለያዩ ፎሮችን የተለያዩ አሰራሮችን ይከተላሉ እንደዚሁ ደግሞ ሌሎች ተመሳሳይ አርገው የሚሰሩባቸው ይበልጣል ማለት ነው አብዛኛውም የሚመሳሰሉባቸው ናቸው የተወሰኑ የተወሰኑ ብቻ ይለያያል እነሱ የሚለያዩበት ደግሞ የተወሰኑ ባንኮች ውስጥ ብቻ ነው አብዛኛዎቻቸው ተመሳሳይ አገልግሎት ነው የሚሰጡት እንደዚሁ የስምና የቦታ ልዩነት ብቻ እስከሚመስል ድረስ ማለት ነው ለዚህም እንግዲህ ብድርን በተመለከተ ተመሳሳይ ነው ያለው